ሰላም ሰላም፣ እንዴት ናችሁ? በባለፈው ቪዲዮ ስለ ጤናማ ስለሆኑ የክብደት መጨመሪያ መንገዶች ነግሬያችኋለሁ። ዛሬ ደግሞ እንዴት ውፍረትን መቀነስ እንችላለን አብረን እናያለን። በአሁኑ ሰዓት ታዲያ በዓለማችን በውፍረትና ከውፍረት ጋር ተጓዳኝ በሆኑ በሽታዎች ምክንያት ብዙ ሰዎች እየተሰቃዩ ይገኛሉ። ታዲያ እንዴት ውፍረታችንን መቀነስ እንችላለን? አብረን እንከታተል። አንደኛ፣ ቀናችንን ስንጀምር ከፍተኛ የሆነ የፕሮቲን መጠን ያላቸው ምግቦችን በመመገብ እንጀምር። ይህ ማድረጋችንን ለምግብ ያለን ፍላጎት እንዲሁም ተጨማሪ ወደ ሰውነታችን የሚገባውን ካሎሪ መጠን ይቀንስልናል ማለት ነው። ሁለተኛው፣ የስኳርነት ይዘት ያላቸውን ምግቦችና ፍራፍሬዎችን እንዲሁም ጭማቂዎችን ማስወገድ ነው። እነዚህ ምግቦችና ፍራፍሬዎች ለክብደት ያላቸው አስተዋጽኦ ከፍተኛ ስለሆነ እነዚህን ምግቦች ከምግቦቻችን ውስጥ ማስወገድ ይኖርብናል። ሶስተኛው፣ ከመመገባችን በፊት ውሃ መጠጣት። ይህን የምናደርገው ከ30 ደቂቃ በፊት አንድ ብርጭቆ ውሃ በመጠጣት ነው። በማድረግ የምንመገበውን የምግብ መጠን መቀነስ እንችላለን። አራተኛው፣ ለክብደት መቀነስ አስተዋጽኦ የሚያደርጉ ምግቦችን መመገብ። ይህም ማለት ታዲያ እንደ እንቁላል፣ እንደ ጎመን፣ እንደ ቆስጣ፣ እንደ ድንች ያሉ ምግቦችን በተጨማሪ ምግባችን ውስጥ በማካተት ክብደታችንን ማስተካከል ይቻላል። አምስተኛው፣ ሻይ ወይም ቡና መጠጣት። በተለይ ቡና መጠጣት የምግብ የመቃጠል ሂደትን ከ3 እስከ 11 በመቶ ስለሚጨምር የሰውነት የካሎሪ ማቃጠል ሂደቱን ያፋጥንልናል። ስድስተኛው፣ ቀስ ብሎ መመገብ። ይህ ማለት ታዲያ በፍጥነት ወይም ቶሎ መመገብ ለውፍረት ከፍተኛ የሆነ አስተዋጽኦ ስላለው ይህንን በመተው ቀስ ብሎ የመመገብ ባህልን ማዳበር ያስፈልጋል። ሰባተኛው፣ በቂ እንቅልፍ መተኛት። በቂ እንቅልፍ መተኛት የሰውነት ውፍረትን ለማስተካከል ከፍተኛ የሆነ ፋይዳ ሲኖረው፣ በቂ ያልሆነ እንቅልፍ ማግኘት ደግሞ ከፍተኛ የሆነ የሰውነት ክብደት እንዲኖረን አስተዋጽኦ ያደርጋል። ስምንተኛውና የመጨረሻው፣ ክብደታችንን በየቀኑ መለካት። አንዳንድ ጥናቶች እንደሚያሳዩት ታዲያ ክብደታቸውን በየቀኑ የሚለኩ ሰዎች ለመቀነስ ያላቸው ተነሳሽነት ከፍተኛ በመሆኑ የተነሳ ብዙ ጊዜ ቀንሰው ተገኝተዋል። ይህንን በማድረግ ታዲያ ክብደታችንን ሙሉ ለሙሉ መቀነስ ይቻላል ማለት ነው። የዛሬውም በዚህ አበቃው። ቪዲዮችን ካያችሁ በኋላ ታዲያ ላይክ፣ ሳብስክራይብ እንዲሁም ሼር ማድረግ እንዳትረሱ። የደወል ምልክቷን በመጫን ተከታታይ ቪዲዮዎች እንዲደርሳችሁ ማድረግ ትችላላችሁ።